ሰላም ጤነስትሊ የተከበራችሁ የSamson Media ቤተሰቦች ሳሚ ነኝ። በዛሬ ቪዲዮአችን በተመልካቾች የጥያቄ መሰረት የቲቪ 2023 ወጥቷል እና እንዴት አርገን በቀላሉ በቤታችን ሆነን በሞባይላችን ወይ ደግሞ በላፕቶፓችን ያለምንም ወጪ እንዴት አርገን ቤታችንን ቼክ ማድረግ እንደምንችል ስቴፑን በዚህ ቪዲዮ አሳያችኋለሁ። ሼር ማድረግ እንድትተባበሩኝ እጠይቃለሁ። ለዚህ ቻናል ደግሞ አዲስ ከሆናችሁ Subscribe በማድረግ እንጀምራለን። ተከታተሉኝ። በስልካችሁ ለምትጠቀሙ ሰዎች Google Chrome-አችሁን ከፍታችሁ ከላይ የምትገኘው ሶስት አንድ ነጥብ በመንካት ወደ ዲስክቶፕ ሳይት ተቀይሩና ስቴፑን ከኔ ጋር ተከታተሉ። ዲቪ 2023 ከወጣ ገና ሁለተኛ ቀኑ ነው። ሳንዴ ታርጋ እንደምን ቼክ እንደምናረክ አብረን እናያለን። እሺ ጎግል ላይ እንገባና ዲቪ 2023 ሪዛልት ብለን እንገባለን። እቺ መጀመሪያ የምትመጣለን ኤሌክትሮኒክ ዳይቨርሲቲ ቪዛ ፕሮግራም ብለን እንነካለን። ከዛ የሚመጣል ኢንተርፌስ ፔጅ ይሄኛው ነው። እቺን ሊንኳን የኮመንት መጀመሪያ ቦታ ላይ እና ዲስክሪፕሽን ላይ አስቀምጣላችሁ ለቀጣይ እዚህ ፔጅ እንዲያመጣላችሁ ማለት ነው። እዚህ ጋር ይሄ የሚመጣው ፔጅ ኤሌክትሮኒክ ዳይቨርስ ቪዛ ፕሮግራም ነው የሚለው። ለከዚህኛው ፔጅ ላይ ወርታችን ተቀብለን ቼክ ስታተስ የሚለውን እንካለን። እዚህ ጋር ፎርሙ ግን እጃችሁ ላይ ማይዘልባችሁ ወይ ሶፍት ኮፒ ነው ወይ ፕሪንት አውቱ እጃችሁ ላይ መኖር አለበት። ኮንፈርሜሽን ኮዳም ለማስቀመጥ እንዲጠቅም ማለት ነው። እሺ እዚህ ጋር ኢንትራንት ስታትስ ቼክ ኢንስትራክሽን የሚላለ እሱ ጋር ያለችው ወረታችሁ ረድ ብለን ኮንቲኒው የሚለው እንነካለን። ያው እዚህ ጋር የሚለን ያው ፕሪንት አውቱ ያለውን ነገር ነው ስለሚጠይቀን እሱን በትክክል መሙላት ነው የሚጠበቅብን። እዚህኛው ፔጅ ላይ አንድ አራት ነገር ይጠይቀናል። እሱን በጥንቃቄ ከሞላን ያው ያለውን ውጤት አብረን እናየዋለን ማለት ነው። እዚህ ጋር ሰርቲፊኬሽን ነምበር ይላል ከላይ ነምበር 1 ላይ የሚለው። ሁለተኛ ደግሞ ላስት ፋሚሊ ኔም እና ታች ሶስተኛ ላይ ያለው ደግሞ ዩር ቨርዝ ነው የሚለው እና የመጨረሻው ደግሞ አራተኛ ላይ ያለው አውቴንቲኬሽን ነው የሚለው። እና አሁን በዚህ ሰዓት በጥንቃቄ እዛ ፕሪንት አውት ያለው ወይ ደግሞ ሶፍት ኮፒ ላይ ያለን የዲቪ ሪዛልቶን አንድ ባንድ እንሞላለን ማለት ነው። ወላይ እንውጣና ስቴፑን አንድ ባንድ ላሳያችሁ። እስቲ ዛሬ ራሴን ቼክ ስለማረግ አሰብዬ ኮንፈርሜሽን ነበረውን አስገባለሁ። በዚህ ላይ ደግሞ ሁሉም ነገሮቹ ፊደሎቹ በካፒታል ሌተር ነው የሚጻፉት እንዳትሳሳቱ ተጽፉ ማለት ነው። እና 0 እና ኦቹ ደግሞ ትንሽ ያሳስታሉ። እሱ ነገርም ቼክ ያረጋችሁ በደንብ በጥንቃቄ ያረጋችሁ መሙላት አለባችሁ። ለዛው ነው ከስብ የየሙል ያለውት ማለት ነው። ከኔ ጋር ሆኖ ኮንፈርሜሽን ነምበሩ ይሄን ይመስላል። ከዛ ሁለተኛ ላይ ወርጂ ላስት ፋሚሊ ኔም የሚለው ላይ የአያታችሁን ስም ወይ ደግሞ ለክ ኢንተራንት ኔም ብለው መጀመሪያ ያለውን ስም ነው የምታስገቡት ማለት ነው። ያው የአያታችሁን ስም እንደማለት ነው። ኤም ቀደም እንዳልኩ እንዳለ በካፒታል ነው የሚጻፈው። ይሄን ይመስላል። ሶስተኛ ላይ ደግሞ የሮበርዝ ነው የሚለው ለክስም ዘ ፕሪንት አውት ወይ ደግሞ ሶፍት ኮፒ ላይ እንዳለው
የተደረደራችሁበትን አመተ ምህረት ማለት ነው በፈረንጆች። እጅግ በጣም ቀላል ነው። ቀስ ብላችሁ ፎርሙላ ያለው አንድ ባል ወምላክ የሚጠበቅባችሁ እዚህ ጋር ዩሮ ቨርዥን ከሞላችሁ በኋላ ወደ አርቲያዝ ትይራላችሁ። ከዛ አራተኛው አውቶንቲኬሽንን ሲኛው ቀስ ብለን እዚህ ላይ በሚታየው ምስል መሰረት መሙላት አይጠበቅብናል። እና እጅግ በጣም ቀላል ነው። ከዛ ፎርሞቹን እንደገና ቼክ እናደርጋለን ያስገባነውን እና የጻፍናችሁትን ነገር ቼክ እናደርግና ሰብሚት እናደርጋለን ማለት እርግጠኛ ስንሆን። ኖርማሊ በ30 ደቂቃ ማለት ውስጥ ነው ይሄን ነገር መጨረስ ያለብን። ካለበለዚያ ፌል አውት የሚያደርገው ፔጁ። ያው እንግዲህ እንደድለው ነው አልደረሰኝም። Based on the information provided, the entity has not been selected. No below. Yeah, that's in your zur altamulatam no below. Najig what I'm called now, Lachum beta chumokuru, Menem Ujira chubrikaflachu. So me and Lachunagar, I'm a slangum, but I'm called now in and we have that alone. And now, as I program a chin in Mastal. እንግዲህ ዲቪ 223 ሞልታችሁ ውጤታችሁን ላላወቃችሁት መልካም ድል እመኝላችኋለሁ። ይሄ ቪዲዮ ጠቃሚ ነው ብላችሁ ካመናችሁ ሼር ማድረግ ተባበሩኝ። ለዚህ ቻናል አዲስ ከሆናችሁ ደግሞ ሰብስክራይብ እና ላይክ በማድረግ ቤተሰብ ሁኑ። ሌላ ቪዲዮ እስከምንገናኝ ቻው።